እንዴት ናችሁ የዩቲዩብ ቻናል ቤተሰቦች ከማል ነኝ ዛሬ ሌላ አንድ ቪዲዮ ይዤላችሁ መጥቻለሁ ዛሬ ይዤላችሁ የመጣሁት ስልክ M11 ነው የሚባለው M11 ሞባይል ይዤላችሁ መጥቻለሁ M11 ፓተርን አለው እንደምታውቁት ፓተርኑን አናውቀውም እንዴት አድርገን ፓተርኑን ሃርድ ሪሴት አድርገን በቀላሉ እንደምንከፍተው አብረን እናያለን ማለት ነው ይሄ የምትመለከቱት ከማል ሞባይል ዩቲዩብ ቻናል ነው ቻናሌን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ እንዲሁም ቪዲዮ ሲመቻችሁ ላይክ ማድረግ አትርሱ ለቤተሰባችሁ ሼር በማድረግ ደግሞ የተለያየ ሞባይል ሜንቴናንስ የሃርድዌር እና የሶፍትዌር ኬዞችን በቀላሉ ቤታቸው ላይ ሆኖ እንዲማሩ ማድረግ ትችላላችሁ አሁን ወደ ስራው እንግባ እስቲ ይሄን ስልክ እንዴት አድርገን ነው ሃርድ ሪሴት አድርገን ፓተርኑን እናጠፋው የሚለውን እናያለን መጀመሪያ እስቲ ስልኩን ኦፍ እናደርገዋለን እስቲ ፓወር ኦፍ እንደምታዩት ኦፍ መሆን አይችልም ለዚህ ምንድነው የምናደርገው ሁለቱን ቮሊዩሞችን እንይዛለን ሁለቱን ቮሊዩሞች ከዛና ፓወር ይሄንን እኩል እንይዝለታለን ከዛ በኋላ ለደቂቃዎች ለሰከንዶች ማለት እንጠብቀዋለን አሁን ኦፍ ሆኗል ቫይብሬት አድርጓል ከዛ ቀጥታ ቮሊዩም ዳውኑን ለቀና ቮሊዩም አፕን ብቻ ይዝበታለሁ ማለት ነው የሚገርም ሁኔታ አሁን ሲስተም ውስጥ ገብቶልናል ይሄ የምትመለከቱት አሁን የስልኩ ሃርድ ሪሴት ውስጥ ነው የገባው ሃርድ ሪሴት ፋይል ውስጥ ነው የገባው ይሄን የምታዩት ነው ሲስተም ሪቡት የሚላልላችሁ ወደ ታች እናረጋለን ወደ ታች ሪቡት ሲስተም አፕላይ SD ካርድ እንደምታዩት በቃ ያመጣበት መደብ ዌብ ዳታ እንደ ፋክተሪ ሪሴት የሚላል እሱኛውን ፓወር እንነካለታለን ከዚህ በኋላ ይሄው ፓወር በተንን ነካ ሁለት ቋንቋው ስለተቀየረ ነው ጣሊያን ነው ይሄንን የታችኛውን አቅጣጫ ነካና በተለምዶ እዚህ ጋር ነው ሁለተኛው ላይ ነው የሚኖረው አንደኛው ላይ ኖ ነው ሁለተኛ ላይ yes ነው በሌላ በእንግሊዝኛ የምናደርገው የታችኛው ላይ እንመርጥና ኦኬ እንለዋለን ማለት ነው አሁን እንጠብቀዋለን አሁን ኦሬዚ ያደረገን ውስጥ ያለው ነገር ያው ቋንቋው እንደተቀየረ ነው ምንም ለማንበብ አልቻልኩም ያው እንደምታዩት ግን እዚች ጋር ዳታ ዌብ ኮምፕሊትድ የሚል ነገር አምጥቶልኝ ጨርሷል ቀጥታ እዚህ ጋር ሪቦት ሲስተሙ ላይ በፓወር እንነካና እናስነሳዋለን ማለት ነው አሁን ቀጥታ ስልካችን የተነሳልን ያለው መጠበቅ ብቻ ሪሴት አድርጎ ሲነሳ ትንሽ ይቆያል እሱ መጠበቅ አለባችሁ ያው ሁሉ ጊዜ እንደምነግራችሁ ነው ሪሴት ከማድረጋችሁ በፊት ቻርጀሩ ከ50% በላይ መሆኑን አረጋግጡ እስቲ አብራችሁን ቆዩ መታገስ አለባችሁ ትንሽ ሊያቆየን ይችላል የተወሰነ ሰከንዶች ነው ደቂቃዎች ነው የሚቆየው 2 ደቂቃ 3 ደቂቃ አካባቢ ከዛ ብዙም አይቆይም ኦሬዲ የጀመረልን ነው በጣም
እንደምትመለከቱት ስልካችን ሪሴት ሆና ተነስታለች በጣም እንደምታዩት ቀላል ነው ሁላችሁም በቀላሉ ቤት ውስጥ መሞክሩት ነው እንግሊሽ መርጦልናል ስታርት እንለዋለን እዚህ ጋር ሁሉንም እንስማማለን ማለት ነው አግሪመንቱን ኔክስት ኮኔክሽን ይጠይቀናል አስፈልገንም ጂሜል አካውንት ስላሌለው ምንም ነገር ልናረግ ስለማንችል ስኪፕ ብለን እናሳልፈዋለን ዋይፋዩን ኦኬ ዶን ኮፒ እንለዋለን አልፈለኩትም ኮፒ እንዲያረጋው ቼኪን ኢንፎ ያረጋና መጠበቅ አለባችሁ እዚህ ጋር እንደምትመለከቱት የጂሜል አካውንቱን ክሬት አድርግለት ወይ ሎጊን በል ይለኛል በዚህ ሰዓት ምንም ነገር አልፈለኩም ስካይፕ ለዋለሁኝ እንደገና ስኪፕ እዚህ ጋር ይጠይቀናል ሞር አክሰፕት እንለዋለን ፓተር ኦር ፒን ይጠይቆናል ፓተርን ልስጠው ላይክ ኤል ሰጥቻለሁ ኮንፈርም next escape id አንፈልግም በዚህ ሰዓት ምንም ነገር እንዲከፍት finished ብያለሁ skip done ብያለሁ ሲም ካርዱን ነው እንደምታዩት ስልኩ በስተክል ወደ ቦታው ከፍቶልን ያለው ብሉቱዝ ነው እናደርጋለን ዳታ ዘጋውለት ዋይፋይ ዳይሬክሽን እነዚህ እንዳለ መታወቱ ከስልኩ ፎርማቱ ነው ሲነሳ መታወት ነገር ነው እዚህ ስር አፕዴት መሆን ያለባቸው ነገሮች ይኖራናል ዋይፋይ ስናረግለት እነዚህን አፕዴት ማድረግ እንችላለን በጣም በሚገርም ሁኔታ ይሄው በቀላሉ ፎርማት አድርገን ተነስተናል ቪዲዮ ከተመቻችሁ ላይክ ማድረጋችሁን እንዳትረሱ ለቻናሌ አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ ቤተሰብ መሆናችሁን እንዳትረሱ ይመቻችሁ እስካሁን አብራችሁ ነበርኩት ከማል ነበር